ከበጀንቴን ካላኑን ኩን ሐላቢ አክረብጂን እንደምን ሰንብታችኋል? ሐላባ ቴሌቪዥን ሐላቢ ቴሌቪዥን ታቡሲ ዱዋ ፎንጠንኩም ሐላቢ ቴሌቪዥን ይችት ታቡሲ ገበንቹ ዱዋ ፎንጠንኩም ሐላባ ቲቪን ከቴሌቪዥን አማራጮች በተጨማሪ በማህበራዊ ሚዲያዎች በዩቲዩብ በቴሌግራም እና በፌስቡክ ገጾቻችን ይከታተሉ። ትክክለኛውን የሐላባ ቴሌቪዥን የዩቲዩብ ቻናላችንን ገብተው ሰብስክራይብ በማድረግ በቴሌግራም ቻናላችንና እንዲሁም በፌስቡክ ፔጃችን ፕሮግራሞችን መከታተል ይችላሉ። ኮደት ፋሻንቲያን ኮደት ሎካንቲያን የማሐቀልበ ሰአፔት ኮደው ራጌ አጋርታን ሄኦ ዩክሬኒ ባዱ ሐላቢ ሰለባይ በጋ ሁሉ ለሻን